ጤና ይስጥልኝ የአዲስ ወጥ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እመኝላችኋለሁ። በቅድሚያ ይቅርታ ጠይቃለሁ፣ አደገኛ የሆነ ጉንፋን ስለያዘኝ ድምጼ ትንሽ ተቀይሯል። ዲሽታጊና ሰላም ይሻላል በማለቱ ዛቻና ማስፈራሪያ እየደረሰበት እንደሆነ ተናግሯል። እንደዚሁም ደግሞ በተናገረው ነገር ደስተኛ ሆነው ያመሰገኑትም እንዳሉ በሰጠው ቃለ መጠይቅ ማወቅ ችለናል። ሰሞኑን እቺን 2-3 ቀን እየወጡ ያሉ መረጃዎች የሚያመለክቱት የታሪኩን ሐሳብ በደንብ የሚደግፍ ነገር ከመንግስትም ከህዋትም እየመጣ ይገኛል። ሪፖርተር የአማርኛ ጋዜጣ ይዞት በወጣው መረጃ መሰረት መንግስት የኦባሳንጆን የሚያመጡትን መፍቴ እየተበከኩ ነው ሲል ተናግሯል። በሬድዋን ሁሴን አማካኝነት ኦባሳንጆ ማለት የቀድሞ የናይጄሪያ ፕሬዝዳንት የነበሩ አሁን በኢስት አፍሪካ እንዲያሸማግሉ በአፍሪካ ህብረት የተመረጡ ሰው ናቸው። በዚህ ምክንያት እንግዲህ እሁድለት ደግሞ መቀሌ ተጉዘው ዶክተር ደብረጽዮንንና አቶ ጌታቸው ረዳን አግኝተው ተወያይተዋል። ከተወያዩም በኋላ በሁለቱም በመንግስትም እንደዚሁም በህዋት በኩል ፍቃደኝነት እንዳለ ተናግረዋል። ትናንት ማክሰኞ ደግሞ የአማራ ክልልንና የአፋርን ክልልን ጎብኝተው ከሚያገባቸው አካላት ጋር እንደተወያዩ እየተነገረ ይገኛል። በቅርብ ደግሞ በዚህ ሳምንት አዲስ ነገር ስለ ጉዳዩ እንሰማለን ማለት ነው። ታሪኩ በሰጠው አንድ የስልክ ቃለ መጠይቅ ላይ ሲያወራ የሰማሁት እንዴት ነው እንደዚህ ልትል ቻልከበት ምክንያት ተብሎ ለተጠየቀው ምንድነው ያለው፣ የኤርትራን ጉዳይ ነው እንደ ምሳሌ ያመጣውና የዛሬ 2021 አመት ስንዋጋ ሻቢያ እንደዚህ ሆነ ኤርትራ እንደዚህ ሆነች እንል ነበር። ለ20 አመት ሙሉ የዛን ያህል ደም አፋሳሽ ነገር ካደረግን በኋላ ይሄው ዛሬ በዶክተር አብይ አህመድ እና በኢሳያስ አፈወርቂ መሃል በተፈጠረው ሰላም ዛሬ ይሄው ዞሮ ዞሮ ታርቀናል። ስለዚህ የትግራይና የፌደራል መንግስትም ግጭት በጣም በቅርብ ጊዜ በሰላም እንጂ በጦርነት አይፈታም ብዬ ስለማመን ነው እንጂ የህብረተሰቡ ስሜት ሳልረዳ ቀርቻ አይደለም በማለት ጉዳዩን አብራርቷል። ለማንኛውም ላስቀየመው ሰው በቃለ መጠይቁም እንደዚሁም በፌስቡክም በትዊተር ገጹም ይቅርታ ጠይቋል። በፌስቡክ ይሄንን አስፍሮ ነበር፣ ይቅርታን ተቀበሉኝ የተከበራችሁ መላው የኢትዮጵያ ህዝብ ለሁሉም ነገር ይቅርታ። እኔ እናንተ አብራክ ክፋይ ነኝ፣ ሁሉም ኢትዮጵያዊ የሚሰማው ኢትዮጵያዊ ነኝ እና አሸባሪ ቡድን ለመደገፍ በማሰብ የተናገርኩት ነገር የለም። እናም እኔም ለሁሉም ኢትዮጵያዊ ተንበርክኬ ይቅርታ ጠይቃለሁ። ሼር በማድረግ መልእክቱን ለሁሉም አድርሱልኝ፣ አመሰግናለሁ። ኢትዮጵያ ሀገራችን እግዚአብሔር ይጠብቅልን የሚል ጽሁፍ በፌስቡክም በትዊተሩም ላይ አኖሯል። ለማንኛውም ማናችንም ብንሆን የሰላም መንገድን መምረጥ አለብን። ታሪኩ እንዳለው ዞረን ዞረን መጨረሻ ያው ሰላም ነው የሚመጣውና ከዚህ በላይ ጥፋት ሳይመጣ ነገሩ ተረጋግቶ ፖለቲከኞች ተቀምጠው ተወያይተው ሰጥቶ በመቀበል አቃለው በጣም ነገሮች ተወሳስበዋል። የደረሰውን ነገር እናቃለን። ነገር ግን ያው ለሰላሙ ለጊዜ ማይረፍድምና መታረቁ ከዚህ በላይ ለሚመጣው የሚመጣውን ውድመት መከላከል እንድንችል ያደርገናል። ከዚህ በላይም ኢኮኖሚያችንም የሚችል አይመስለኝም እንደው ያለውን ነገር ሳየው። በሁለቱም ወገን እየደረሰ ያለው ነገር እጅግ እጅግ የሚያሳዝን ነገር ነው እያየን ያለ ነው። የወሎ ህዝብ ሙሉ በሙሉ ማለት ይቻላል ተፈናቅሏል እና በጣም አስቸጋሪ ነው ነገሩ። እየሰፋ እንጂ እየጠበበ አልመጣም። ስለዚህ መልካሙን ሁሉ ያሰማን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ ላለኝ። መጨረሻም የእንኳን ደስ አለሽ መልእክት አለን። በረኛ የድራማ የምናቃት ሊና ካሳ አግብታለች። እንደዚህ ምስሉ ላይ እንደምታዩት ፎቶን ስታዩና ያው ረኛዬ ትንሽ
ሙሉ የገጠር ህይወቱን ስለሚያሳይ ብዙ ጊዜ ረኛ ላይ ያሉት ካራክተሮች በአካል እንደዚህ ተከባብተው ስለተዋቸው በጣም ይለያያሉ። ለማንኛውም ሊና ካሳናት እች ልጅ ማለት ነው አግብታለች እንደምታዩት በዚህ መልኩ መልካም የተዳረ ዘመን እንመኛለን ከአዲስ አበባ። በጣም ጎበዝ ወጣት አርቲስት ናት። ከዚህ በላይ ደግሞ አድጋ መንደጋ የምናይበት ጊዜ ይመጣል በየ ተስፋ አድርጋለሁኝ። እንኳን ደስ አለሽ ላልሎኝ በድጋሚ አዲስ አውቶሽንን ለሰዓቱ ያዝነላችሁ መረጃዎች እነዚህ ነበሩ። ሼር ሰብስክራይብ ላይክ በማድረግ የኛ ቤተሰብ ይሁኑ። ወዳችሁና ፈቅዳችሁ እስከመጨረሻው አብራችሁ ስለነበራችሁ እናመሰግናለን። ሀገራችንን ሰላም ፍቅር ያድርግልን። ኢትዮጵያ ለዘላለም ትኑርልን።